ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ዛሬ አሪፍ ኦንላይን ስራ አግኝቼላችኋለሁ። በጣም በጣም አሪፍ ስራ ነው። ምን መሰላችሁ? ቴሌግራም ላይ ቦት ነው፣ ፖሊጎይን ነው። አንድ ኢንቫይት ስናደርግ 0.25 ፖሊጎይን ይሰጠናል ማለት ነው። እሱ ማለት በጣም አሪፍ ነው። እሺ፣ እንደምታዩት ስታርት ትላላችሁ። መጀመሪያ ስታርት ትላላችሁ፣ ከዛ በኋላ ይመጣል። ከዛ እዚህ ጋር እንደምታዩት ሁሉንም እዚህ ጋር ያሉትን ጆይን ታደርጋላችሁ፣ እዚህ ጋር ያሉትን ጆይን ታደርጋላችሁ። ከዛ ክሊክ የሚለውን ትነካላችሁ ቺን። ከዛ ራሱ አውቶማቲካሊ ይወስዳቸዋል ወደ ሳይቱ። ሳይቱ ይህንን ይመስላል። ከዛ እችን ቬሪፋይ የምትለዋን ትነካላችሁ። ከዛ በኋላ ቬሪፋይ ያደርጋቸዋል። ከዛ እዚህ ጋር ጆይኒድ የሚለውን ትነኩለታላችሁ። ጆይኒድ አርግቻለሁ ትሉታላችሁ ማለት ነው። ከዛ በኋላ ይመጣል። ባላንስ ትሉታላችሁ። ከዛ ያላችሁን ባላንስ ያሳያችኋል። ይኸው እንደምታዩት የእኔ ባላንስ 0.00505 ወደ 50 ምናምን ማቲሲ። ሚኒመም ዊዝድሮዋል ደግሞ የለውም፣ ሚኒመም ዊዝድሮዋል። ከዛ በኋላ ዊዝድሮዋል አልኩት። ከዛ ዩቱብ ቻናሌን የዋሉ ደን አልኩት፣ ድጋሚ ደን አልኩት። የኮይን ቤዝ አድሬሳችሁን ደግሞ ታስገቡለት አላችሁ። እኔ ኮይን ቤዝ አድሬሴን አስገባውለት። ኮይን ቤዝ አከፋፈት ደግሞ እንድሰራላችሁ ከፈለጋችሁ ኮመንት ላይ አስቀምጡልኝ፣ ኮይን ቤዝ አከፋፈት። ከዛ በኋላ ዊዝድሮዋል አልኩት። ፕሮሰስ ኦልድ ኦን አለኝ። ከዛ በኋላ ሴንድ አማውንት አለኝ። እኔ ጻፍኩለት 0.005 አልኩት። ዊዝድሮዋል ሰክሰስ አለኝ። ይሄ ነገር እውነት ነው ፌክ ነው? ወደ ኢሜላችን እንሄዳለን። ወደ ኢሜላችን እንገባለን። ይሄው እንደምታዩት በተሳካ ሁኔታ ቅድም ነው ፓይመንቱን የተቀበልኩት ማለት ነው ጋይሶች። ይሄው እንደምታዩት 0.0050 ማቲሲ ዊዝድሮዋል አርግቼ ያው ዊዝድሮዋል ሰክሰስ ብሎኛል፣ ገብቶልኛል ማለት ነው። ይሄ ስራ በጣም ሪል ነው፣ በትንሽም ቢሆን ይከፍላል። ሰርታችሁ እዩት፣ በጣም አሪፍ ስራ ነው ይሄ። ከዛ ከአንድ ሰው ስንት ነው ሪፈር የምታገኙት? የሪፈር ስቴት ከአንድ ሰው 0.25 ማቲሲ ነው የምታገኙት ማለት ነው። አያችሁ አይደለ? ከአንድ ሰው 0.25 ማቲስ ታገኛላችሁ። ከብዙ ሰዎች ደግሞ በጣም በጣም ሀይ ነው የምታገኙት። በጣም አሁን እናባዛ ውስጥ በትንሹ 0.25 ማቲሲ ሲባዛ በመቶ ብናባዛው 25 ማቲሲ ይኖረናል ማለት ነው። ይሄ ወደ ብር ሲቀየር በጣም ብዙ ብር ይሆናል። መቶ ሰው እንኳን ብታስገቡ ብዙ ብር ትሰራላችሁ። እንደምታዩት ወደ ኮይንቤዝ አካውንቴ 0.0050 ማቲሲ ገብቷል ማለት ነው። ከዛ ያው እንደምታዩት ገብቶልኛል ማለት ነው። ይሄው ከነ ማስረጃው ምንም አይነት ዲፖዚት አይፈልግም። ይሄ ያወጡት ሬጂስተር እንዳደረግኩኝ ዊዝድሮዋል አርጋለኝ። ዊዝድሮዋል አርግኩኝ አወጣው።